سلام تملكاتو تشاتشن بيلو لافين برودكشن بيسامنتو بزي ساعتي زولاتشي ميكربو سليوت يتسينيو برنامجاتشن اهوني جمرال سليوت فرديت ست اباتشور اونتينيا اونجل تاريكوتشن لنانتا لتملكاتوش بدرا مامل كيا قنابرن يزاني من قربو برنامج يونال يزاريون برنامج يزان لاتشو يقربنو اني بسرات قمتشونا سي ساي تسفي عند لاي بمهنو سكا برنامجاتشن فتس امي درس عوراتشو انتتكو ينقاب سالة نام زيقنال عنداندي بهوت غزولاي بتلاي يملكو يتقاراني سووش امرت يفترال ملغام سووش بهوتا قاتامي ككفوش غار هبرسي فترونا بتمساساي منگر سي قوازوم استوالال بزو سووش بالاس استوالوت منگر ليلوش عدقينيا سووش بمينو روبت يوشت فنت ازيانا يوشت دستاوست ينكرالو يوال بيالاتشو سووش بزيو يوشت عالم تتأمدونا تاترو باقول يهو الزيبي توترو ينورالو نزي بافلادمي ميگينيو تخولت تاداكي واتاتوش بزيش يبي سراتنيا مكنيات يغبو باتيوت لزي عندو مازايانو يهيج سيت ودواندو تاداكي والاجوش بيت لبي سراتنيا نت كمك كتاروهاس كدمو تاداكيوچو انديال لو هيوتوس لمقبات كرتو حساونا اوقاتو مان نبراچوم عند اهتنا وندم ميتايو تنزي مسكين تاداكي لجوش اهون لك ودا ايه افلاوچو يمنلو يمندنو لاقم هيوان لاقم ادم درسو يمنلاچو ادمي لاي مطفو ادمي لاي سيدرسو نبر انغدي تشي تكل يالونهچ يبيت سراتنيا ود النسو غيا يمطاچو او انغدي يبيت سراتنيا متادرغو متاسلمداچو نغر بتام يكفا نغر نو نغر غن يي متاسلمداچو نغر من يحل يكفا اندهونه ህይወታቸው እንደሚያጨልም የወደፊት ህይወታቸው ጭምር የሚያበላሽ አይነት መጥፎ ልምምድ ውስጥ እየከተተቻቸው እንደሆነ እሷም አልተረዳችም ቤተሰቡም ራሱ በዙሪያው ያለ ሰውም ምንም አልተረዳም ነበር ልብ ብሎ ሰራተኛዋ በልጆቹ ላይ የምታሳድረውን ጫና በአመራቸው ላይ የምትፈጥረውን መጥፎ አመለካከት በተግባር ደግሞ እንዲገቡበት የምታደርጋቸው ያልተገባ ለነሱ ነው ረሆነ በእድሜያቸው ያልደረሱበት አይነት ልምምድ ይሄን ልብ አላለችም እሷ ምን ያህል ህይወታቸውን እየጎዳቸው እንደሆነ ማለት ለመሆኑ የሁለቱ ታዳጊዎች ህይወት እጅግ አስከፊ አደጋ ላይ ጣለው የሰራተኛዋ ድርጊት ምን ይሆን? መነሻውና መዘዙስ ምን ነበር? በዛሬው የስለውት ፕሮግራማችን ሙሉ ታሪኩን ይዘን ቀርበናል ከኛ ጋር ሆኖ ስለህይወት ቲቪ የጋስ ከባሪ አካላት በተለያየ ምክንያት የተለያየ አይነት ሁኔታ ላይ ያለ ሰው ያጋጥማቸዋል በየጊዜው የሚገጥማቸው ሰው የተበደለም ይሁን ሰው የበደለ በሚፈጠሩ ወንጀሎችና ስህተቶች የተነሳ የሚከተለውን ጥፋት ሲረዱ ውስጣቸው እንደ ሰው ማዘኑ አይቀርም በተለይ በህፃናት ወጣቶች ላይ የሚፈጸም ወንጀል እጅግ ልባቸውን የሚሰብር ክስተት ነው ዛሬ የተፈጠረውን የወንጀል ድርጊት አስመልክቶ በስልክ ጥሪ መረጃ የደረሰው መርማሪ ታዳጊው ህፃን ላይ የደረሰው ጉዳት እጅግ አስከፍቶታል ፖሊስ በቦታው ከደረሰ በኋላ ቤት ውስጥ ባለ ጥግ ተሸሽጋ ከተገኘችው ታዳጊ ርቃና ከፖሊስና ከአካባቢው ነዋሪ ተደብቃ የነበረችውን ግለሰብ ሲያገኛት ስሜቷ ተረብሾ ነበር ከተሸሸገችበት ይወጣቸው ይህች ግለሰብ ለምን ተሸሸገች? ለምንስ ለማምለጥ ፈለገች? አንድ ሰው ራሱን ስቶ ወድቆ ሳለ እሷን ከመርዳትና እርዳታ ከመጥራት ይልቅ ስለምን ይህን ታደርጋለች? ይህን የፖሊስ ጥያቄ ተከትሎ የተጎዳውን ሰው ወደ ሆስፒታል እሷ ደግሞ ወደ ፖሊስ ጣቢያ መሩ። ፖሊስ ምርመራውን ከወዲሁ ጀመረ። ከስምንት ወራት በፊት ወደዚህ ቤት የመጣችውና አደጋ ሲፈጠር ተሸሽጋ የነበረችው ግለሰብ ሙሉ የምትባል ሲሆን በቤት ውስጥ ተወዳጅና ባለሙያ የሆነች ቤት ሰራተኛ ናት። በዚህ ቤት ውስጥ እናት አባትና ልጆች አሉ ሲሆን ሶስቱ ልጆች ወደ ዩኒቨርሲቲ ትምህርታቸው ለመከታተል ሄደዋል። ኮላጆቹ ጋር ቤት ውስጥ የሚኖረው የታዳጊ አቤል ይባላል አቤል ለቤቱ አራተኛ ልጅ ሲሆን
بزي سلاماوي منوريا مندر مسغون كونو چاوانا دستنيا تاداگيوش مكاكل عبيل تدقاشنو ككنو زت انسات كار باولت لاي ماكسنيو بزيو سلاماوي سفر يالتا سبه فتسمو ماننم يالتا بكوا دغا تكسته ينا دغا تكتلوم بزي بيت وست لالفوت سمنت ورات تدبكو ينبرو مستر تغالته ودهو لسمو سوهلو از دنگاجنا يالتا تبكو ينبرو بيهونم اندن زي عبير ولاجوش يدن اگت اسوغن عال نبرم بفتسوم ببيتا چو سي درق ينبروننا وده زيادگا يامر راون درگيت انقوانس بغزا بيتا چو بملامن دروست انقوان يفز امال بلو عصبو مونه ترد روايوكم يتادگي ود اتو لاجوش اتو وندينا وزروب مارشت بچو آدم بكوت كوتو ياسار دگوات چون سوستونم لجوش چون يوورستي اسگب تاوال كاليلو چو سوست تللق لجوش چو گار بنبرو ياستدادگ زيبينا ሁኔታም አራተኛው ልጃቸውን አቤልን ያሳድጉታል ቆጣ ያለውና ኮስታራው አቶ ወንዴ ሁልጊዜ ልጆቹን ያስጠናል በጃለውሉ በትምርቱ ከጎን ይሆናል አባትና እናት ስራ ውለው ወደ ቤት ሲመለሱ አባት የታዳጊውን ያቤልን ትጋት ይከታተላል እናት ደግሞ ጓዳውንና የቤቱን ሁኔታ በሚገባ ትመለከታለች بزي محل هونيتا بتنقاقي نوروعچون يميمروت ناتنا بات يايوات تولد يادگچو يهچ يگوربيتاچو ليج تينا يوند ليجاچو اكويانا بچنيا يقرب گوادنياچو منات يابيل ولاجوچ تينان اند ليجاچو ابيلن دگمو اند هتو ادرگو يقطراتال بتلي قدامينا اود ولتوم ابرو يولالو ከዘኙ እስከ አርብ ባሉት ቀናትም አባት ልጆቹን ሲያስጠና አንዳንዴ ቲናም አብራ ከአቤል ጋር ታጠናለች ቤተሰብ ከቤተሰብ ተከባብሮ ሲኖር ሁሉም በራሳቸው ኑሮ ተጠምደው ነበር ነገር ግን አሁን ፖሊስ ጣቢያ ያለችው የና አቤል ቤት የቤት ሰራተኛ የተፈጠረውን አደጋ ስትገልጽ አቤል በጣም ፈርቶና ተጨንቆ በነበረበት ዕለት በጣም ስጋት ውስጥ የነበረ ሲሆን ለታጽናናው ሞክራ እንደነበር ትናገራለች ከዚያ ግን ከዛታት በኋላ በዚህ ሁኔታ ስታየው ራሱን መቆጣጠር ስላቃተው ራሷ ለራሷ ፈርታ እንደተሸሸገች አስረዳች ቲና ስትመጣና ሁኔታውን ስታይ ግን ባየችው ነገር እጅግ ተደናግጣ ጩኸቷን ለቀቀችው ያን እንኳን ለነፍሴ ስለፈራው አልወጣሁም የሚለው የሰራተኛ የሙሉ ቃል አቤል በዚህ ሁኔታ የተጎዳውና ራሱን ለማጥፋት የሞከረው በአባቱ ምክንያት ነው በሚል አባቱ ጥፋተኛ እንደሆነ ይገልጻል ሙሉ ጣቷን ሙሉ ለሙሉ በኮስታራውና ቁጡ ያቤል አባት ላይ አቶ ወንዴ ላይ ቀስራለች ልጁ በህይወት መኖሩን እንዲጠላ ያደረገው አባቱ ነው ትላለች ታዳጊው አቤል በገዛጁ ራሱን ለማጥፋት ወስኖ ራሱ ላይ ጉዳት እንዳደረሰ የሆስፒታል የህክምና ውጤት አረጋገጠ ነገር ግን ፖሊስ የገዛ አባትየው ለልጁ የራስ ማጥፋት ሙከራ ምክንያት የሆነበትን ውስብስብ ታሪክ ያጣራ ጉዳዩን ከስሩ መመርመሩን ቀጠለ ሰራተኛዋ ሙሉ ልጁ ለፈጸመው ድርጊት አባትየው ተጠያቂ ነው ብትልም እናትና አባት ግን በተፈጠረው ነገር ክፉኛ ደንግጠዋል በፍጹም ያልጠበቁትን ነገር ቤታቸው በመግባቱ ግራ ተጋብተዋል ልጃቸው እንደማንኛውም ታዳጊ ሰላማዊ እንደሆነ ገልጸው በፍጹም አባትና ልጅ በመካከላቸው ክፍተት እንደሌለ አስረድተው ተናገሩ በአባትና በልጅ መካከል ግን
ከቅርብ ጊዜ ወዲህ የተፈጠረ አንድ ክፍተት ነበር። ይህን ክፍተት ተከትሎ ልጅ ራሱን ገድሎ ለመሞት ወሰነ የሚለው የሙሉ ቃል እውነት ይሆን ሐሰት ለማጣራት ፖሊስ ምርመራውን አጠናክሮ ቀጠለ። በሂደቱም የአባትና ልጅ ስልካቸው ተፈተሸም። በርግጥ አባትየው ላቤል ጠንከር ያለ ቁጣና ስድብ አዘል የጽሑፍ መልእክቶችን ይላከላቸው መልእክቶች ተገኙ። አቶ ወንዲም ይህኔ በወቅቱ በሁለቱ መካከል የተፈጠረ ጊዜያዊ አለመግባባትና በልጁ ከፍተኛ ቅሬታ ስለተሰማው ስሜታዊ ሆኖ የላከላቸው መልእክቶች መሆናቸውን አስረዳ። ይሁንና ይህ ድርጊቱ በገዛ ልጁ ላይ ባደረሰው ጉዳት የተነሳ በሱ ምክንያት ልጁ ይህን ፈጽሞ ከሆነ የዘላለም ጸጸት የሚፈጠርበት ብቻ ሳይሆን በሕግም ጭምር ተጠያቂ እንደሚሆን በፖሊስ ተነገረው። ሆኖም ፖሊስ በመቀጠል ቲናን ሲመረምርና የምትለውን በጥንቃቄ ሲከታተል ግን ሚስጥሩ ሁሉ ተጋለጠ። ታሪኩንም በሙሉ አንድ በአንድ ዘርዝራ አስረዳች። ከስምንት ወራት በፊት ሰላም ሆና ወደ ቤታቸው የመጣችው ሙሉ ቲናና አቤል እንደ ሁል ጊዜያቸው አንድ ላይ ሆነው ወደሚጫወቱበት የአቤል ክፍል መምጣት ጀመረች። ታዲያ ሙሉ ከአቤልና ቲና ጋር ተቀላቅላ ሶስቱም አንድ ላይ ጊዜ ማሳለፍ በጀመሩ በቀናት ውስጥ ነበር የሷን የዋልጌነት ዓለም ያስተዋወቀቻቸው። የቤት ሰራተኛዋ ሙሉ ታዳጊዎቹ አይተውትና ሰምተውት የማያውቁትን አስነዋሪ ነገር እየነገረቻቸው እነርሱም ወሬዋና ድርጊቷ እየተመቻቸው መጡ። በዚሁ ሲቀጥሉም ሙሉ አእምሯቸውን እንዳሻዘውራ ተገቢ ባልሆነ መንገድ ስለ ፍቅርና ወሲብ ስታወራ ልባቸውን ትሰልቦና አእምሯቸውን ክፋት ትቀልቦ ነበር። በመጨረሻም ሁለቱ ታዳጊ ወጣቶች እህትና ወንድም ሆናቸውን ቀርቶ አዲስ ፍቅር ውስጥ ገቡ። ከዛም ባለፈ የቤት ሰራተኛዋ ሙሉ በዚህ ድሚያቸው ያልተገባ ወሬ ከመንገር ባሻገር የከፋ ነገር ማድረጓን ቀጠለች። ለነርሱም ቀርቶ ለአዋቂም ለማየት የሚከብድና የሚያጸየፍ ነውር በስልኳ እያሳየቻቸው ጾታዊ ግንኙነትን እንዲፈጽሙ ታበረታታቸዋለች። ከቀን ወደ ቀን የምታሳያቸው ነገር እያጓጓቸው መጥተው መፈራራትና መከባበራቸውን ትተው በድብቅ ያልተገባ ጾታዊ ግንኙነት መፈጸም ጀምረዋል። ከቁጥጥር ውጭ የሆነ ማንም ሊገምተው ያልነበረ በዚህ ግቢ ውስጥ ማንም በማይገምተው መልኩ በሙሉ መሬነት ብዙ ነገሮች ይፈጸማሉ። ይህ ሰላማዊ ቤተሰብ በነውር ተግባር የታመሰውና አስከፊ ደረጃና መዘዝ ላይ የደረሰው ሆነ ብላ አጸያፊ ነገር በምትሰራባቸው የቤት ሰራተኛ ነው። ታዲያ ለሷ በየቀኑ የምታደርገው ይህ ድርጊት የሚያስደስታትና የሚያዝናና እንደሆነ ነበር የሚታሰባት። ሙሉ ከዕለት ወደ ዕለት እየባሰበትና እየለየላት እየመጣ ቢቆይም ወላጆችም ሆኑ ጎረቤት ይህን የሙሉን ጸያፍ ድርጊት አያይም። ይህ የልብ ልብ የሰጣት ሙሉ ቤተሰብ ሲያምናት፣ እርሷ ግን እምነታቸውን ገፍታ አሰሪዎቿ እሷን አምነው የዘጉትን የተከበረ ግቢ በር ከፍታ የሰፈር ጎረምሶችና በአካባቢ ያሉ የጥበቃና ሌሎች ሙያተኞች እያስገባች እንዳሻት መፈንጨት ከጀመረች ሰነባብታለች። አቶ ወንዲና ወይዘሮ ማርሸት ስራ ውለው ስራ ላይ ማምሸት እንጂ በተከበረው ቤታቸው በጨዋ ሕይወታቸው የገባችው ሙሉ የነውር ተግባሯን በገዛ ልጃቸው ላይ ነውሯን ትፈጽማለች ብለው ፈጽሞ አልጠረጠሩም። ልጆቹም እሷ የምታደርገውን ነውር እንዲያውቁባትና ለወላጆቻቸው እንዲያሳብቁባት አስቀድማ ልጆቹን በነውር አጥምዳቸዋለች። ታዲያ ታዳጊዎቹ በድብቅ የሚያደርጉት ነገር ስለሚያስደስታቸው አንደበታቸው ሙሉን ለማጋለጥ አልፈለገም። ከዚያም በበለጠ
የገዛ ኑሯቸውን እንዳይገለጽ ስለሚሰጉ ጭምር ከሷ ቃል ውጪ ለመውጣት ፈጽሙ አይፈሩም ነበር። ታዲያ ባልና ሚስት የሚፈጸመውን ነገር ፈጽሙ አያውቁም ነበር። ነገር ግን ማታ በሰላም ከስራ ውለው ሲመጡ የታፈረ አልጋቸው እንደታፈረ እንደጠበቃቸው በማመን ያለ ሐሳብ ይተኙበታል። አፍ የሌለው አልጋም አፍ ቢኖሮ ኖሮ የሙሉን ጉድ ዘርዝሮ በተናገረና ባጋለጣት ነበር። ሙሉ ያሰረዋን የወይዘሮ ማርሸትን ቢጃማ ጫማና ጌጣጌጥ እያደረገችና የማዋቢያ ቀባቶችንም እየተቀባባች ለጥቂት ሰዓታት በቤት ውስጥ የምትመኘውን እመቤትነት አግንታና ተላብሳ ካመጣቸው ተረኛ ጎረምሳ ጋር ስትወሰልድ ትውላለች። ሙሉ በቤት ውስጥ ተቆጣጣሪና አሰሪ የሌለ እስኪመስል ድረስ በቤታቸው መፈንጨቷ አንሶ ሁለቱን ታዳጊዎች ሐሳባቸውና ድርጊታቸውን ሙሉ በሙሉ ተቆጣጥራቸዋለች። በቤት ውስጥ ሥራ በደንብ ያግዟታል። እንዳለቃም የምትለውን ሁሉ ያላንዳች ጥያቄ ይታዘዟታል። አቤልና ቲና ከሙሉ ጋር አብረዋት የጥፋት ተባባሪ ሆነው ከመታመጣቸው ወንዶች ጋር የለመዱ የመጡት ሌላው ነገርም እጅግ ከባድና ሳሳቢ ነበር። ሁለቱም ጫት መቃምና መጠጥ መጠጣት አስለምዳቸዋለች። ችግራቸውን ያላወቁት ያቤል እናትና አባት ይህን ለማሰብ አልሞከሩም። ልጃቸው አቤል በትምህርት ውጤቱ በመድከሙና ይባስ ብሎም በአመቱ መጨረሻ ጥሩ ውጤት ያመጣል ብለው ሲጠብቁ እርሱ ግን ጭራሽ በመውደቁ እጅግ በጣም አዝነው ክፉኛ ተቆጡ። ታዲያ ወትሮም ቁጡ የሆነው አቶ ወንዴ በዚህ ጉዳይ ከልጁ ጋር ከመጣላት ባለፈ የመረረ ጸብ ውስጥ ገብቶ ሰነበተ። አባት ብዙ የሚባሉ ክልከላዎችና ገደቦችን ጨምሮ ቀጣት ነው ብሎ ቢወስንበትም ያ ሁሉ ግን አላረካውም። እናም በንዴት ልጁን ይቆጣውና ይዘልፎ ነበር። ናትየው ወይዘሮ ማርሸትም በልጇ በአቤል ላይ ፊቷን አዞረችበት። አቤል የወላጆቹን የሚጋረፍ ገጽታ መመልከት እየፈራ ስለመጣ ወላጆቹ ቤት ሲሆኑ እሱ ከክፍሉ ሳይወጣ ይውላል። ልክ ወላጆቹ እግራቸው የግቢውን ደጃፍ ሲረግጥ ግን ቲና ትመጣና ታጽናናቸዋለች። ሁለቱም ወደ ለመዱት ዓለም ጭልጥ ብለው ገብተው ቅልጥ ብለው ይኖራሉ። ይህኔ ሙሉም አንዱን ጎረምሳ ታስገባለች። ከዚያ በኋላ ሁሉም ያለ ከልካይ ቤቱን ሲተራመሱበት ይውላሉ። በዚህ ሁኔታ ከቀጠሉ በኋላ ነበር አባት በሥራ ጉዳይ ለአንድ ወር ወደ ሌላ አገር የተጓዘው። አሁን አባት ልጁን በስልኩ የጽሑፍ መልእክት እየተጻጻፈ ያገኘዋል። በአካል ገስጾ አልፎ አስፈራርቶና አክሩፎ ያልወጣለትን አቶ ወንዴ የሚላክላቸው የጽሑፍ መልእክት በሙሉ በቁጣና በስድብ የተሞላ ነበር። ነገር ግን አባትየው ተመልሶ ሊመጣ ጥቂት ቀናት ሲቀሩት ነበር ያልታሰበው ነገር ተፈጥሮ ናትየው ወይዘሮ ማርሸት ከአቤል ጋር ቁጭ ብለው የሚያዩት። ጅግሩም ቲና ከቤት ተባራ ሲሆን ቤተሰቦቿ መጸነሷን አውቀው ነበር ከቤት ያባረሯት። ይህኔ እሷ ማንም አማራጭ አልነበራትምና ወደ ለመደችው የጎረቤቶቿ ቤት ወደና አቤል መጣች። ነገር ግን ወይዘሮ ማርሸት በተፈጠረው ነገር ከማንባትና እሳት ለብሳ ልጇን ከመቆጣት ሌላ ማድረግ የቻለችው ነገር የለም። የዚህ ሁሉ ነገር ቀማሪና ተግባሪዋ የነበረችው የቤት ሰራተኛዋ ሙሉ ብትሆንም ወይዘሮ ማርሸት ፊት ግን ምንም የማታውቅ መሆኑን በመናገር ታዳጊዎቹን ጥፋቱን ሁሉ እንዳላስለመደቻቸው ሆና ከዳቻቸው። አቤልና ቲና በሙሉ ሁኔታ ቢበሳጩና ቢገረሙም ለመናገር ግን አቅምና ድፍረት ስላልነበራቸው ጥፋቱን ሁሉ የራሳቸው እንደሆነ አምነው በጸጥታ የወይዘሮ ማርሸትን ቁጣ ዋጥ አደረጉ። ታዲያ ቀናት ካለፉ በኋላም ቢሆንም
አሁንም ዳግም ሙሉን ሰምተው የመከረቻቸውን ለመፈጸም ተዘጋጅተው ያዳምጧታል። ሙሉ አቤልን ካስፈሪው ያባቱ ቁጣ ለመታደግ ቢያደርግ ያልቻለውን ሐሳብ አካፈለች። ሆኖም ቲና ፍቅረኛው አቤል ይጎዳል ብላ ስላሰበችና ስለሰጋሽ ደፈር ብላ ሰራተኛዋ ሙሉ ባመጣቸው አደገኛ ሐሳብ እንደማትስማማ ገለጸች። የሰራተኛዋ ሐሳብ በጣም አደገኛ ሐሳብ ነው። ምንድን ያደረገችው? በአንድ በልቃጥ ውስጥ መርዝ አምጥታ ልጁን እንዲጠጣ ነው የጠየቀችው። ይሄ መርዝ ነግራዋለች አይገልህም፣ ነገር ግን እንድትታመም ያደርጋል። ስለዚህ ስትታመም ወደ ሆስፒታል ስትሄድ ሰው ሲጮህ ወይንም ደግሞ አደጋ ሲደርስብህ በትንሹ አሞህ ትድናለህና ያንን ነገር ከጠጣህ በኋላ ወላጆችህ፣ ቤተሰቦችህ፣ በተለይ ደግሞ አባትየው ምንም ነገር አይልህም አይቆጣህም ብላ አሳመነችው። አዎ፣ እሱን በመታሰመነው ሰዓት ግን ሴቷ አላመነቻትም ነበር፣ በሐሳቧ አልተስማማችም። ከዛ ሴቷ በሐሳቧ በማትስማማበት ጊዜ ሰራተኛዋ ምንድን የፈጠረችላት አማራጭ፣ በቃ አንቺ ማትስማሚ ከሆነ ምንድነው የምታደርጊው? ውጭ ትሆኝና እኔ እሱ መድኃኒቱን እንደወሰደ አውቆ ይወድቃል እንዳመመው ሰው ሆኖ ከዛ እኔ እጮሃለሁ አለች። እኔ ስጮህ አንቺ የኔን ድምፅ ስትሰሚ ትጮያለሽ፣ በደንብ ስትጮሂ ድረሱልን ብለሽ ስትጮሂ ጎረቤትና የሰማ ሰው ይሰበሰባል። ያን ጊዜ እናትም አባትም ይመጣሉ፣ ልጁ ይድናል ማለት ነው። ይሄንን እንደዚህ ብላ ነው የመከረቻት። ከዛ እሷ እኔ ይህን ነገር አላይም፣ ለማንኛውም ስትጮይ ከሰማው ጮሃለሁ ብላ ወጥታ በርጋ መጠበቅ ጀመረች ማለት ነው። ይሄ በሚሆንበት ሰዓት ወንዱ ልጅ ግን እሷን ሙሉ በሙሉ ስላመናት ሰራተኛዋን የሰጠችውን ነገር ወሰደ፣ ጠጣ። ከዛ በኋላ በጣም ነበር የተጎዳው። ለህይወቱ በሚያሰጋ ደረጃ ወድቆ መንፈራፈርና መንፈራገጥ ጀመረ። አረፋ ይደፍቅ ነበር፣ በጣም ታመመ ማለት ነው። ይሄ በሚሆንበት ሰዓት ራሷ ሰራተኛዋ በጣም ደነገጠች። ያልጠበቀችው ነገር ነበር የተፈጠረው። ታዲያ ይሄ ነገር ሲሆን ምንድን ያደረገችው እሷ እዛው ቤት ውስጥ አንድ ጥግ ላይ ተሸሽጋ በድንጋጤና በመርበትበት ውስጥ ነበር የሆነ የቆየችው ማለት ነው። ይሄ ሁሉ ሲሆን እንግዲህ ይሄ ልጅ እየተሰቃየ ነው፣ ህይወቱ ሊያልፍ እየደረሰ ነው። ታዲያ ይሄ በሚሆንበት ሰዓት ልጅቷ የሰራተኛዋን ጩኸት እየጠበቀች ዝም ብላ ቆማለች። ብትጠብቅ ብትጠብቅ ምንም አይነት የምትሰማው ድምፅ የለም፣ ጩኸትም የለም ማለት ነው። ይሄኔ ነው እንግዲህ ደንግጣ ምንድን ነው የተፈጠረው ብላ ለማጣራት ወደ ውስጥ ስትገባ ልጁ ወድቆ እየተንፈራፈረ አየችው። ይሄኔ በጣም ደንግጣ የእውነትም በጩኸት አደበላለቀችው ማለት ነው። ይሄ ልጅ ደግሞ ይህንን ውሳኔ በዚህኛው ቀን ላይ የወሰነበት ምክንያት ምንድን ነው? አባቱ ነገ ነው የሚመጣው። ስለዚህ አባቱ ከመምጣቱ በፊት ታሞ ተሽሎት ራሱ ሊያጠፋ ሞከረ ተብሎ አገግሞ እንዲጠብቀውና አባትየው ከዛ ካጠፋው ጥፋት ጋር በተያያዘ እንዲራራለት በማሰብ ያደረገው ነገር ነው። ይሄን ግን ሙሉ ሀሳብ ያመጣችሁና ያደረገችው እንዳልከው የቤት ሰራተኛዋ ናት። ያው የእሷን ምክር ሰምቶ አባቴ ከራራልኝ ብሎ ነበር። እንግዲህ አባቱን ምን ያህል እንደሚፈራው ይሄ ራሱ አንድ ሌላ ማሳያ ነው ማለት ነው። ያኔ ቲና በቁሟ ጩኸቷን ስትለቀው ነበር ጎረቤት ተሰብስቦ ለፖሊስ ተደውሎ አቤል ወደ ሆስፒታል የተወሰደው። ያን ቀን ሰራተኛዋ ሙሉ ገና ሐሳቡን ስታመጣ በጣም አቅልላና እየተሳለቀች ነበር የነገረቻቸው። ይሄኔ ይህን ጠጥተህ ስትንፈራፈር ሰው ጠራለሁ ብላ ሰው ሳይሆን መጫወቻ የመሰላትን ይህን ታዳጊ ወጣት አቤልን አሳመነችው። እሱም በሙሉ ሐሳብ ተስማማ። ቲና ግን ሐሳቧን መቃወም ብቻ ሳይሆን ይህ አይደረግም ብላ ለመከራከርና አቤልን ለመከላከል ሞከረች። ሐሳቧን አልቀበልም ቢላትም ልጅ ናትና አለቀሰች። አቤል ግን አባቱን ከመጠን በላይ ፈርቶታልና ከቁጣ የሚያመልጥበት ሌላ አማራጭ መፍትሄ ስለማያውቅ የሙሉን ሐሳብ ሙሉ በሙሉ ተቀበለ። ከዛ ቀጥሎ ግን ቲና ይህን አላይም ብላ ወጣች። ልቧ ግን በፍርሃት እየመታ በስጋት እንደተዋጠች እስኪጠሯት ድረስ ጠበቀች። ሁለቱም ድምፃቸው ሳይሰማ ሲቀርም ዝም ሲሉባት ይበልጥ እየፈራችና እየሰጋች መጣች። ቢሆንም ትንፋሿን ዋጥ አድርጋ ካሁን አሁን ሙሉ ትጮኋለች ብላ ጠበቀች። ትዕግስቷ ሲሟጠጥም ተጣራች።
ونم مانم يميسامات يلم كتلاغن بسغات مرامد اسكيا كتات يهتر بتب بتج ودوس غباج ييني ياية چوما مناك توات غرور روا بفكر اللات متن چوهج بليلا بكل سراتن يوامولو تار لا يوني چون عبيلن اندمر دات ببيتوست بال لسرچا وست تشاشغا دوزوانات افاج بوليس درسو عبيلم وده هسپيتال توس دو هكمنا ياغنية باللبت وقتم چوهتوان ياسم ماچو تينا بدنگات اوستو هنا لبوليس قال سست مجمري علي بوليس فيت مولو يالي چون بمدگم ولتوم يتفترون نگر انداي تاوك عرباب بسو بوليس بزان اللت ببيتوست فلگو اندك اياغنيات مولو هلون من نگر يادر رگو راسو عبيل نو ይህን እንዲያደርግ ያስገደደው ደግሞ ያባቱ ማስፈራራት ናዛቻ ነው ሪም ምንም ማላውቅም አለች ፖሊስ ሙሉን ለብቻዋ 4 ሰዓት ሙሉ ሲጠይቃትም ፍጹም ሸምጥጣ ካደች በሌላ በኩል ግን ቲና ተርጋግታና ከቀልቧ ሆና ስትጠይቅ በ12 ደቂቃ ውስጥ ሁሉንም ሚስጥር ዘርዝራ ተናገረች ሙሉ በመጨረሻው ቀን ያደረገችው ብቻ ሳይሆን ባለፉት 8 ወራት ሙሉ ወደዚህ ቤት ከገባች ጀምሮ ስትፈጽም የነበረውን የጥፋትና የክፋት ተግባሯን ሁሉ በዝርዝር ገለጸች። አቶ ወንዴ ከነበረበት ሲመጣ የገጠመው ነገር ልቡን በሐዘን ሰብሮታል። መሬትና ሰማይ ተገለባብጡበት በሰላም ትቶት የሄደው ቤቱ አሁን ሌላ አዲስ ታሪክ ተፈጥሮ ነገሮች ተቀያይረው ተብቀውታል። የሚወደው ልጁ ጣር ላይ ነው። ይህ ሳይንስ ሙሉ ከሰራቸው ወንጀል ለማምለጥ ስትል ጥፋቱን አባት ይወላይ በታላቅከም አባት ስለነገረችው ችግር አልካደም። በመጨረሻ ምንም እንኳን አቶ ወንዴ ውስጡ በደንጋጤ ቢታወክምና ምን እንደሚያደርግ ቢጠፋውም ጸሎቱ ተሰምቶ ልጃቸው ተርፎና ነፍስ ዘርቶ ዳግም በቅፋቸው ገባ። ሁነቱ ተከወጣና አጥፊዋ ስትቀጣ ይህ ቤተሰብ የመጣውን ሁሉ በጸጋ ተቀብሎ ደስተኛ ኖሮን ቀጠለ። በልጅነቱ የልጅ አባት ሊሆን የደረሰው ልጃቸው እንደገና የተወለደ እስኪመስለው ድረስ በየቀኑ ሲያዩት ይደሰታሉ። ችግራቸውን ፈተው የመጣውን ተቀብለው ህይወታቸውን የገፉ ሲሆን ሙሉ ግን በግፊት ላንድ አመት ለአራት ወር ተሟገቷት በመጨረሻ በፍርዱ ተደሰቱ። በመግደል ሙከራና 18 አመት ያልሞላቸው ንጻናት ህይወት ላይ ያደረሰችው ነውረኛ ወንጀል እንዲሁም ሌሎች ሁለት የወንጀል ክሶች ጥፋተኛ ሆና የተገኘ ሲሆን ቀጣዮቹን 8 አመታት ጽኑ ተብሎ በማረሚያ ቤት እንድትቆይ ተፈረደባት። የዛሬ ባለ ታሪኮቻችን ታዳጊ ወጣት ህጻናት ልጆች ምን ላቸው አይነት ናቸውና በእነሱ ታሪክ ላይ እንግዲህ ተንተርሰን የምናነሳው ነገር ምንድነው ህጻናት ልጆችን የማያውቋቸው ከ18 አመት በታች የሆኑ ልጆች ማለማመድ ማሳየት እንዲያዩ ማድረግ በራሱ ትልቅ በህግ የሚያስጠይቅ ወንጀል እንደሆነ መረዳት መቻል አለብን። ልጆች ሊያዩት የማይገቡ ህገወጥ የሆኑ ነገሮችን ትላልቅ ሰዎች ሲያሳዩአቸው ለምሳሌ አሁን እኔ ገጥሞኛ ቃል የቤት ተከራይ የሆነ ሰው ህፃናት ልጆችን ሊያዩ የማይገባቸው ነገሮች የቤቱ ተከራይ አሳይቶ ልጆቹ መጥተው ትምርት ቤት የተናገሩበት ሁኔታ ገጥሞኛ ቃል ድሮ ከጎረቤት ምንመለከተው ነገር ወይንም ከሆነ ቦታ ምናየው ነገር አለ። አዋቂ ትልቅ ሰው 18 አመት ያለፈው ሰው ለራሱ ማየት ዋንሶ ለራሱ መረዳት ዋንሶ ህፃናት ልጆችን ምን አድርጉ ብለው ይሄንን እንደሚያደርጉ አናቀም። እንዲህ ሲያደርጉ ምናቃችን ምናገኛቸው ሰዎች ከቤታችን አስወጥተን ከአካባቢያችን አስወጥተን ብቻ መተው የለብንም። ለምን ሌላ ቦታ ሄደው የሌላ ሰው ልጅ ያበላሻሉ። ሌላ ቦታ ሄደው የሌላ ሰው ልጅ ይበክላሉ። ይሄ ደግሞ ያንተ ልጅ የኔ ልጅ ነው የኔ ልጅ ያንተ ልጅ ናት የሁላችንም ልጆች የጋራ ልጆቻችን ናቸው። የማንንም ልጅ ሲጎዳ ማየት አንፈልግም። ልጆች ዞሮ ዞሮ ልጆች ናቸውና ስለዚህ የሌላ ሰው እንድጅ እንዳይጎዱ እንዲህ ሲያረጉ የምናያቸውን ሰዎች ለሰከንድ ልንራራላቸው አይገባም። መስክር ሆነን ራሳችን ለህግ አሳልፈን መስጠት ነው ያለብን። ምክንያቱም ህፃናት ልጆችን ይሄንን የሚያሳይ ሰው ማለት በቃ ቆይ ዓለም የመጨረሻውን ጥፋት አጥፍቷል ምን ሊያረጋቸው ይችላል ከዚህ በላይ? አዎ ብዙ ጊዜ ልጆችን ያልተገባ አይነት አሁን ለምሳሌ ከሞራልም ያፈነገጣል ነውር የሆነ ነገርን የሚያስለምዱ ሰዎች ብዙ ሩቅ አረዱ በዙሪያችን አሉና ይሄን ነገር ሲያስለምዱ እንደ ሳቅ እንደ ጨዋታ እንደ ቀልድ የማይት ነገርም አለ። አሁን ያልተገባ ከህብረተሰቡ ሞራል ያፈነገጠ አይነት ንግግር የሚናገሩ ድርጊቶችን የሚያደርጉ ነውርና ብልግና የሆኑ ነገሮችን የሚያደርጉበት ጊዜ ላይ የሚያስቅ አይደለም። ብዙ ጊዜ ብዙ ሰው እንደሚያስቅ ነገር አይቶ ቀለል አድርጎ ያልፈዋል።
نورمال مسلو يتاياچوالنا ايي كنورمال فو ونجل نو انشي اندالشونا ይህንን ነገር ደግሞ ማስቆም ይሁላችንም ማላፊነት ነው አንደኛ ሌላው ደግሞ ከዚህ ጋር ተያይዞ የሚነሳው ምንድነው ልጆች የሚሰሙትን ሰው ይመርጣሉ አይደል በቅርባቸው ያለውን ሰው ነው የሚሰሙት ከወላጅ በላይ ደግሞ ልጆችን ሊቀርብ የሚገባ ሰው አለ ይላል ነገር ግን ልጆች ወላጅን ሲፈሩና ሲሸሹ ለሌላ ለእንደዚህ ያለ መጥፎ አመለካከት ላለው ሰው ሊጋለጡ ይችላሉ እንደዚህ ያለውን ሰው ሊሰሙ ይችላሉ ይሄም የሆነው ምንድነው ወላጅ እንግዲህ ቀጣትን ማስፈራራትን ከመጠን በላይ ይሄን ነገር ያደረገ ልጅ ወላጁን እንዲፈራና በጣም ከሱ እንዲሸሽ እንዲርቅ ያደርጋል ማለት ነውና ልጆችን አላግባብ መቆጣት በጣም እንዲፈሩን ማድረግ ለሌላ ለእንደዚህ የተበላሸ አመለካከት ላለው ሰው ልጆቻችንን አሳልፎ እንደመስጠት ነው ስለዚህ ቁጣችንንም ተግሳጻችንንም በጤናማና ተገቢ በሆነ መንገድ ነው ማድረግ ያለብን እንጂ ልጆቹ እኛን ፈርተው መንገደኛን አምነው እንዲኖሩ እስከሚያደርግ ድረስ መቆጣትና ማስፈራራት ተገቢ አይደለም ወላጆችና ልጆች መካከለ ያለ ግንኙነት ላይ ሁልጊዜ ብዙ መናነሳቸው ሐሳቦች አሉ። ከነሱ ሐሳቦች እንግዲህ ትልቁ ነገር ምንድነው ወላጆች ምን ያህል ስለ ልጆቻቸው አስተዳደግ ስለአስተዳደግ መረዳት ስለ ልጅና በወላጅ መካከለ ስለ ግንኙነት መረዳት የተለያዩ ነገሮችን ልናነሳ እንችላለን። አንዱ ትልቁ ልናቀው የሚገባው ነገር ግን ልጆቻችን ሊያታልሉበት የሚችሉት አቅምና ዕውቀት አላቸው። ይበልጡናል በማታለል በጥሩ ነገርም በሁሉም ነገር ይበልጡናል ይሄንን ለማወቅ ወደ ኋላኩ መመለስ ነው እኔ አባቴን በደንብ አርግ ያታለለው ነበር አያቅብኝም ነበር እኔ ልጄም ደግሞ በደንብ አርጋታ አታለለኛለች ለምን በየትውልዱ የሚሻሻለው ነገር በየትውልዱ የሚቀየረው ነገር መጪውን ትውልድ የተሻለ ያደርጋል ለጥሩ ነገርም ይጣቀሙበታል ጥሩ ወዳል ሆነ ነገርም ይጣቀሙበታል እኔ አባቴን ስዋሽው እኔ አባቴን ሳታለለው በፍጹም አይረዳም ነበር ነገር ግን አሁን ደግሞ ትልቅ ሰው ሆኜ ደግሞ ከአባቴ ጋር ሳወራ አባቴም አባቱን እንዴት አርጎ እንዳታለለው ይነግረኛል ስለዚህ ከዛ ውስጥ የተረዳሁት ነገር በደንብ አርጎ ትውልድ ልጄም ደግሞ ልጆቿ በደንብ አርጋ ያታለሏታል ማለት ይበልጡናል ልጆች ይበልጡናል ይሄን መረዳት መቻል አለብን ስለዚህ ልጅ ያታልለኝም ብሎ እንዲህ አርጎ ከመያዝ በጥፋቱም ጊዜ በደስታውም ጊዜ በየትኛውም ጊዜ እንዲያምነን ይሄ ለመረን ይውጣ ልቂጣ ማለት አይደለም ነገር ግን ጥፋት ጥፋት ነው ጥፋቱን መጥቶ የሚናገር ልጅ የማይገረፍ ወይንም የማይቀጣ ወይንም ደግሞ ስርዓት ያጣ ልጅ አይደለም ወላጁን የሚያምን ልጅ ነው ወላጆቹ እንደማይጥሉት ወላጆቹ እንደሚያከብሩት ወላጆቹ የፈለገው ነገር ላይ ሁሉ ፍቅር እንደማይነፍኩት ያወቀ ልጅ ጥሩ ነገሩንም ይናገራል ጥሩ ያልሆነ ነገሩንም ይናገራል ደሞ ዘመኑ ከዚህ ሌላ ምንም ነገር የሚፈቅድልን ነገር የለም በራሳችን እጅ አስፈራርተናቸው በራሳችን እጅ ልጆቹ እንዳይቀርቡን አድርገናቸው አንዳንድ ወላጆችማ ልጆቻቸውን የሚቀጠቅጡ የሚመቱ ብዙ በቃላት እኮ አይደለም በዱላ ጭምር በዚህኛው ክፍለ ዘመን እስኪ ደሙ ድረስ የሚመቱ ወላጆችን እኔ አቃለሁ ይሄ እንግዲህ ምን ብዬ ለምገልጻቸው አላቅም መጀመሪያ ወላጅ መሆን ምን ማለት እንደሆነ ትርጉሙን የማያውቅ ሰው የወለደ ሰው ነው ይሄን የሚያደርገው አለ መረዳት ነው እዚህ ጋር የራሱ የአይምሮ ላይ አለ መስራት ወይንም ደግሞ ልጅ ማሳደግ ማለት ምን እንደሆነ አለ ማወቅ ከፈጣሪ የተሰጠ ትልቅ ስጦታ ሰው እንዴት ስጦታውን ራሱን ይገመታል ሰው እንዴት ስጦታውን ራሱን ያበላሻል የልጆቹን ህይወት መጪውን ዘመናቸውን ሁሉ እንደሚያበላሽ ያልተረዳ ሰው ነው በዚህኛው ክፍለ ዘመን ልጆቹን በዱላም ይቀጠቅጥ እስኪ ደሙ ድረስ የሚመታ የሚሰባብር ወላጅ አለ ይሄ በጣም ትልቅ ወንጀል ነው እያየሽ ልጅ አባልሽ ልጅሽን ሲቀጠቅጥ እያየሽ ቤት ውስጥ የተቀመጠሽ ሴት አለሽ እሷም ሁለቱንም ነው ለበህግ ፊት ተጠያቂ መደረግ ያለባቸው ጎረቤት እያየ ዝም የሚልበት ሁኔታ አለ ሰው ሁሉ ያወራ ዝም የሚልበት ሁኔታ አለ ይሄ ትክክል አይደለም ከዛው እጪ ግን መረዳት ሰው ልጁን የሚበድለው ስለማያውቅ ነው ስለማይረዳ ነው ስለዚህ ዛሬ በሰለጠነ ዘመን ስልካችን ያስተምረናል በስልካችን በጣም በርካታ ነገሮች አሉ በስልካችን ብዙ ነገር መማር እንችላለን በስልካችን ብዙ ነገር ማወቅ እንችላለን ገንዘብ ከፍለን ብዙ ነገር መማር እንችላለን ስለ ልጅ አስተዳደግ በነፃ በየጤና ጣቢያው ይሄንን የሚያስተምሩ ባለሙያዎች አሉ እነሱ ጋር ሄደን ብዙ ነገር መማር እንችላለን ይሄ ሁሉ ነገር ይያለን ባለማወቅ በድሮ ባረጀ በሻገተ አስተሳሰብ ልጆችን በዚህ መጠን ማሰቃየት ልክ አይደለም የዛሬ ባለ ታሪኮቻችን እጅግ በጣም ትልቅ ትምህርት ናቸው እርግዝና ልጅ በመምጣት ባለበት ጊዜ መወለድ ባለበት ጊዜ ሲወለድ ሁላችንም እንቀበለዋለን ነገር ግን የሚጠላ ባልተፈለገ ባልታሰበ ጊዜ መጣ ማለት ደግሞ የዓለም መጨረሻ አይደለም ይሄው ተቀበሉት እኮ መጨረሻ ላይ ምንም ማድረግ አልቻሉ ይሄ ሁሉ መከራ ከመጣ በመሃል ልጁን ቢያጡትስ ኖሮ በመሃል ልጃቸው ቢሞትስ ኖሮ
አስራ ምናምን አመት ልጅ ተረገዘ ብሎ ራሱን እስከ ማጥፋት ድረስ መፍራት ማለት ምን ያህል በልጅና በወላጆች መካከል ግንኙነት የለም የሚለውን ነገር ማሰብ ነው። ስለዚህ ወላጆች ከልጆች ጋር እንዲህ ቢሆንስ እርግዝና ቢፈጠርስ ብሎ እኮ ከልጆቹ ጋር ለማውራት የሚፈራ ወላጅ አለ። ወይንም ደግሞ ስለ እንደዚህ አይነት ኢሹ አንስቶ ዲስከስ ማድረግ ራሱ ነውር የሚመስለው ወላጅ አለ። ልክ አይደለም። ቁጭ ብለን የራሳችን ልጆቻችን ማለት እኛ ማለት ናቸው። ስጦታዎቻችን እግዚአብሔር በእጃችን ያሳቀፈን ጸጋዎች ናቸውና እነሱን ቁጭ ብለን በነፃነት ማውራትን እንዴት እንደምንችል ትምርቱን እንማረው፣ እንዴት እንደም እውቀቱን እናገኘው፣ እንዴት ያንን ማድረግ እንደምንችል ዘዴውን ከሚያቅሰው ከተማረሰው እንውረሰው፣ እንማረው፣ እንወቀው። የዛን ጊዜ ጥሩ ትውልድ ማፍራት እንችላለን። አለዚያ ግን ልጆቹን ባለማወቅ እናሰቃያቸዋለን። አዎ እንደልሹ ልጆችም ደሞ ሲያጠፉ ሚፈርድባቸውና ሚደበድባቸው ወላጅ ካለ ባጠፉ ጊዜ ጥፋቱን ሲደብቁ ሌላ ጥፋት ውስጥ ይገባሉ እንጂ ጥፋቱን ተናግረው አብረው መፍትሄ አይፈልጉም። ስለዚህ እንደልሹ እምነት ጥሩ ነው። እምነት ለመፍጠር ልጆቻችን ጋር ምንድነው ማድረግ ያለብን? ቢያጠፉም ቢያለሙም ቀድመው የሚነግሩት የመጀመሪያው ሰው ወላጅ እኛ መሆናችንን ማሳየት ነው። ያንን ሲረዱ እነሱ ወደ ሌላ ሰው አይሄዱም፣ ወደ ሌላ ጥፋት አይገቡም ማለት ነው። ይህ እንዲሆን ደግሞ እንዳልሽ የልጅ አስተዳደግ ልጅን መውለድ ሳይሆን ማሳደግ ነው ዋናው ወላጅነት እና በማሳደግ ብዙ ልምድ ያላቸው ሰዎች አሉ። ይህን የሚረዱ ደግሞ የሚተገብሩም ሰዎች አሉ፣ ጥቂት ቢሆኑም። ታዲያ እነዚህ ሰዎች ደግሞ ሌላም ነገር ይወራል እኮ አይደለ? ሌላም ነገር ይወራል። ረጅም ሰዓት ተሰጥቶት የማይመለከተን ምንም ፋይዳ ማንፈጥርበት ጉዳይ ላይ ረጅም ሰዓት ወስደን ስናወራ እንገኛለን። እንደዚህ ያሉ ቁም ነገሮችንም ደግሞ ማውራት በቡና መሃል ሊሆን ይችላል፣ በተለያዩ መንገዶች መነጋገር። ልጅ በዚህ ደረጃ እስኪፈራ ድረስ አይቀጣም፣ በዚህ መልኩ አይቀጣም። እንደዚህ ልጅ ላይ አይፈረድም። ለልጅ ዋና ጓደኛ ቀድሞ ነገሩን የሚያዋየው መሆን ነው የሚገባው። እነዚህን ሀሳቦች እንደ ቀላል የምናወራው ነገር ሌላው ሰው ላይ አመለካከቱ ላይ በጎ ነገር ይፈጥራል እና አንዳንዴ አውቀው የሚኖሩ ሰዎችም እውቀታቸውን ለራሳቸው ብቻ ይዘው ከሚቀመጡ ከሌሎች ጋር በሚነጋገሩበት ጊዜ ይህንን መሰል ሀሳብ ቢለዋወጡ በጣም መልካም ነው ብዬ አስባለሁ። ልጆች የአንድ አባት ወይም የአንድ እናት የእጁ ውጤቶች፣ ፍሬዎች ናቸው አይደል? ህይወታቸው የፈጣሪም ቃል ይላል እኮ የሰውን ምንነት በሚናገረው ነገር ወይንም ደግሞ እንደዚህ አድርጓል ተብሎ በሚነገረው ነገር ሳይሆን እጁ ላይ ባሉት ፍሬዎች ነው ገምግምና የሚለው። እኔም ማምነህ አንተ በምታደርገው ነገር እጅ ላይ አቺቭ ባረከው ነገር ከነዛ መካከል አንዱ ልጆች ነው። አንድ ሰው ከተማ ላይ ስለተኮፈሰ ሸሚዝ ለብሶ ከረባት ለብሶ ቆንጆ ቲሸርት ለብሶ ቆንጆ ጃኬት አድርጎ ጥሩ መኪና ነድቶ ወይንም ደግሞ ጥሩ ለብሶ ምናምን ስለሄደ ያ ሰው ቤቱ ስንገባ ነው ጉዱን የምናውቀው። ፖሊስ ቤቱ ሲገባ ነው ልጆቹን የሚያደርገውን ነገር የሚመለከተው። ይሄ በጣም ትልቅ የሰፋ እየሰለጠነ በተመጣ ጊዜ እየበዛ የመጣ ነገር ነው። ልጆቹና ወላጆች እጅግ በጣም ተለያይተው ሰውዬ ወይንም ሴትየዋ ሰው ፊት የሚታዩበት አይንና ልጆቹ ጋር ሲቀርቡ የሚመጣው ነገር እጅግ በጣም አሳዛኝና አሳፋሪም ነው። ስልጣኔ በልብስ፣ ስልጣኔ በመልክ፣ ስልጣኔ በስልጣን፣ ስልጣኔ በትምህርት፣ ስልጣኔ በእውቀት አይደለም። ልጆቻችንን እንዴት አድርገን ነው የምናሳድጋቸው የሚለው ነገር ነው ትልቁ ስልጣኔ። እራሳችን ፈልገን ውለዱን ሳይሉ ፈልገን ራሳችን ወደዚህ ምድር ያመጣናቸውን ኃላፊነት የወሰድንባቸውን ነገሮች እኔ በቃ አንዳንድ ሰው ከቤቱ ልጆቹን ቀምተሽ ውሰጂ ሁላ ተብሎ የሚሰማኝ ጊዜ አለ። ያመኛል፣ ልጆቹ ያስለቅሰኛል፣ በጣም ይሰማኛል። የሰው ልጅ ሆነው ሲሰደቡ ሲያንቋሽሿቸው ይችኛዋ እንደዚህ ናት፣ ይችኛዋ እንደዚህ ናት እያሉ ሲናገሩ በስማቸው እንኳን የማይጠሯቸው ከአፋቸው ለሚወጣ ቃል የማይጠነቀቁ ወላጆች አደብ ሊገዙ ይገባል። ልጆች የእግዚአብሔር ስጦታዎች ናቸው። ሰው ልጁን ሲሰድብ ራሱን ነው የሚሰድበው። ሰው ልጁን ሲያንቋሽሽ ራሱን ነው የሚያንቋሽሸው። ሰው ልጁን ሳያከብር ሲቀር ራሱን ነው የማያከብረው። እነሱ ናቸው ውጤቶችህ፣ እነሱ ናቸው ውጤቶችሽ። በጣም በልጆች ነገር ላይ እኔ ስሜታዊ ያደርገኛል። አልወድምም ደግሞ እንደዚህ አይነት ሰው ማናገር ማየትም ሰላም ማለትም አልወድም። ልጆቹን የማያከብር ሰው በጣም እጸየፈዋለሁ። እንግዲህ ልጆች ስጦታዎች ናቸው ካልን ስጦታዎቹን የሚንቅ ሰው ደግሞ ሰጪውንም ይንቃል። ስለዚህ ከፈጣሪ ጋር ነው ቀጥታ ዲል እያደረገ ያለው እንደዛ ያለ ሰው ማለት ነው። እና ብዙዎቻችን ቆመ ብለን ልናየው ይገባል። እና ሌላው ደግሞ ኖርማል የሚመስል ወይም ደግሞ አሁን ልጄን መች በደልኩት፣ ምን አጎደልኩበት፣ አይርበውም የሚሉም ደግሞ አሉ። እና እንደዚህ ያሉ ወላጆች ብዙ ጊዜ ልጄ ምን ጎደለበት፣ አበለዋለሁ ከሰው የበለጠ፣ አጠጣዋለሁ ከሰው የበለጠ፣ አኖረዋለሁ በደንብ አለብሰዋለሁ ይላሉ። ይሄ ከሰው የበለጠ የሚለው ሀሳብ ራሱ ሌላ ጊዜ የምናነሳው በሰፊው ጤናማ ያልሆነ ሀሳብ ነው። መነሻው ራሱ ልጅን ማብላት ማልበስ ብቻ ሳይሆን
ልጅ ከዛም በላይ ከዛም የላቀ ከዛም የጠለቀ ነገር ይፈልጋል ይሄ ምንድነው ያምሮ ግንባታ ሆዱ ብቻ አይደለም ይራባው ልጅ አምሮም ይራባል አምሮው ሲራብ ደግሞ አስተሳሰብን መልካም አስተሳሰብን በጎነትን ጤናማ አስተሳሰብን ጤናማ የሰው ለሰው ግንኙነትን እናስተምረው ወላጆች ነን ከሌላ በኩል የሚማረው ትምርተማ ምን እንደሆነ ይሄው ያያየን እኮ ነው ለተለያየ አይነት አጉል ትምርት እንዲጋለጥ ምናረጋው አምሮው እንዲራብ ስንተዋው በግልጽ እየተወያዩ ከኛ መማር ከኛ ማወቅ ያለባቸው ነገር ከሌላ ሶስተኛ ሰው ሲያቆ ችግር ውስጥ ይገባሉ ይሄም የሆነው ደግሞ ምንድነው እኔ ቢዚ ነኝ እሱን ለማሳደግ እሚል ትክክል ያለውን አስተሳሰብ አለ እኔ ቢዚ ነኝ እሱን ለመመገብ ነው የምሰራው ስራ ላይ ነው ማተኮረው ሚል ነገር አለ ስራው ላይ ማተኮሩ ልጁን የሚያስረሳው ከሆነ ስራው ቢቀር ነው ይሻለው የትኛው ነው የሚቀድመው የሚለውን ማየት ነው ለልጁ ከሆነ የሚሰራው ልጁ ላይ መስራቱ ነው የሚበልጠው መጀመሪያ ስለዚህ ለልጅ በቂ ጊዜ መፍጠር ምንም የሚከብድ ነገር ነው በያላስብም አንዳንዴ በጣም ቢዚ ናቸው አንዳንድ ወላጆች ለልጆቻቸው የሚሆን ጊዜ የላቸውም ይሄ ደግሞ በጣም በጣም አደገኛና ውጤቱም ደግሞ በብዙዎች ህጻናት ህይወት ላይ ሲበላሹ አይን ባይን እምናየው በዙሪያችን እምናየው ነገር ነውና ለልጅ ምን ጊዜ ሊሰጥ ይገባል ልጅን አምሮን መመገብ ሁሉ ጊዜ ይገባልና ይሄን ነገር ማሰብ አለብን ሁላችንም እንደወላጅ ማለት ነው።